ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ የአማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ እሁድ ጠዋት ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉም በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን፣ በተለያዩ የትግራይ አካባቢዎች የትግራይ ሰራዊት ያገኛቸውን አንጸባራቂ ድሎች የትግራይ ሰራዊት ወታደራዊ ኮማንድ በሰጠው የጽሑፍ መግለጫ ይፋ አድርጓል። ቀዳሚው መረጃችን ነው። ሁሉም ትግራዋይ የፖለቲካ ልዩነቱን ወደ ጎን ትቶም የትግራይ መንግስትን መደገፍ እንዳለበት ነባር ታጋይ ሲ አብርሃ ተናግረዋል። ዝርዝር ይዘቱን የምታደምጡት ይሆናል። ፋኖ የተባለም የአማራ ክልል ኢመደበኛ ኃይል በደቡብ ትግራይ ከተሞች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ እየፈጸመ መሆኑ ተገልጿል። ሌላኛው መረጃችን ነው። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። ፋኖ የተባለም የአማራ ክልል ኢመደበኛ ኃይል በደቡብ ትግራይ ከተሞች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ የፈጸመ መሆኑ ተገለጸም። አንዳንድ የደቡብ ትግራይ ከተሞችን መቆጣጠሩን ተከትሎም ይህ ፋኖ የተባለ ኢመደበኛ ቡድን ልክ በምዕራብ ትግራይ ወልቃይት፣ ጸገዴም፣ ጠለምትና ሰቲት ሑመራ እንደፈጸመ ሁሉ በራያ አላማጣ፣ ራያ ኦፍላና ራያ ጨርጨር ወረዳዎችም በትግራይ ተወላጆች ላይ የዘር ማጽዳት እየፈጸመ መሆኑን ከስፍራው የደረሰን መረጃ ያመለክታል። በአላማጣና አካባቢ የሚኖሩ የትግራይ ዘር ሀረግ ያላቸውን ግለሰቦች እየለየም እየገደለና ንብረታቸውን እየዘረፈ ነው ያሉት የመረጃ ምንጮቻችን፣ በዚህም ምክንያት የአካባቢው ህብረተሰብ ንብረቱንና ርስቱን ትቶም ወደ መኾኒ ከተማ እንደተፈናቀለ ገልጸዋል። የመደበኛ ኃይሉም የራያ አካባቢዎችን ከተቆጣጠረበት ጊዜ ጀምሮ አካባቢው ምድራዊ ሲኦል ሆኖብናል የሚሉት የአካባቢው ነዋሪዎች፣ የራያ ህዝብ በተለይ በገጠር የሚኖሩ ዜጎች ያለማቋረጥ ሲቃይ ውስጥ ናቸው ብለዋል። የፋኖ ቡድን በኦፍላ በዛታ ራያ አላማጣና ጨርጨር ወረዳዎች ንጹሃን ዜጎች ላይ ጭፍጨፋ እየፈጸመ እንደሆነ በስልክ የነገሩን የአካባቢው ነዋሪዎች ራያ አላማጣ፣ ኦፍላና ዛታን ጨምሮ የደቡብ ትግራይ የገጠር ቀበሌዎች በጣም አስቸጋሪ ሁኔታ ውስጥ ናቸው ሲሉ ገልጸዋል። በተያያዘ ዜና አምባገነኑ ኢሳያስ ሰራዊት በአዲግራት ከተማ ላይ ከባድ መሳሪያ ጥቃት መፈጸሙን የትግራይ ቴሌቪዥን ዘግቧል። የአብይ አህመድና አምባገነኑ ኢሳያስ አፈወርቂ ሰራዊቶች ቅዳሜ ጠዋት 4 ሰዓት ላይ በአዲግራት ከተማ በንጹሃን ዜጎች ላይ የከባድ መሳሪያ ጥቃት በማድረስ 2 ህጻናት የሚገኙባቸውን 5 ሰዎች ህይወት ያለፈ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። ከሟቾች መካከል ከሁመራ ተፈናቅላም በስደተኞች ካምፕ ውስጥ የምትገኝ ሴት አንዷ ነች። የኢትዮጵያና ኤርትራ ጥምር ኃይሎች የትግራይ ህዝብን ሙሉ በሙሉ ለማጥፋት ያለ መውረራቸውን አሁንም የቀጠሉ ሲሆን የትግራይ ሰራዊትም በአግባቡ እየመከታቸው ይገኛል። በተለያዩ የትግራይ አካባቢዎች የትግራይ ሰራዊት ያገኛቸውን አንጸባራቂ ድሎች የትግራይ ሰራዊት ወታደራዊ ኮማንድ በሰጠው የጽሑፍ መግለጫ ይፋ አድርጓል። በዚህም መሰረት የትግራይ ሰራዊት ከአድዋ ወደ ማርያም ሸዊቶ የሚንቀሳቀሰውን የጠላት ወራሪ ኃይል በመመከት የተሳካ ውጊያ አድርጓል ያለው ወታደራዊ ኮማንዱ መግለጫ 5 የኤርትራ እግረኛ ክፍለ ጦር፣ 2 የኢትዮጵያ እግረኛ ክፍለ ጦር፣ 1 የኤርትራ መካናይዝድ ክፍለ ጦርና አብዛኛው ኃይላቸው ተደምስሷል ብሏል። በዚህ ውጊያ 1 ዙዙ 23ና 6 ከባድ መሳሪያዎችን ጨምሮ 46 የጠላት ወታደራዊ ተሽከርካሪዎች ተቃጥለዋል ያለው የወታደራዊ ኮማንዱ መግለጫ 622 ሚሜ መድፍ የተቃጠለ ሲሆን 222 ሚሜ መድፍ በትግራይ ሰራዊት ተማርኳል ብሏል። የትግራይ ሰራዊት ድል በሌሎች የጦር ግንባሮችም ተጠናክሮ መቀጠሉን ገልጿል ወታደራዊ ኮማንዱም። የትግራይ ተወላጆች በለንደን ዩኬ ሂትስትሮው አውሮፕላን ማረፊያ የተቃውሞ ሰልፍ አደረጉም። የትግራይ ተወላጆቹ የተቃውሞ ሰልፉን በለንደን ዩኬ ሂትስትሮው አውሮፕላን ማረፊያ ያደረጉት የተባበሩት አረብ ኤምሬት አየር መንገድ ለኢትዮጵያ መንግስት የሚያጓጉዘውን የጦር መሳሪያ በመቃወም ነው። አልጀዚራ የሳተላይት ምስሎችን ያገኘው የተባበሩት አረብ ኤምሬትስ ለኢትዮጵያ ጦር ሰራዊት ወታደራዊ ድጋፍ እያደረገች መሆኑን የሚያሳይ ሲሆን በአጠቃላይ እስካሁን በመቶዎች የሚቆጠሩ በረራዎች በተባበሩት አረብ ኤምሬትስ እና ኢትዮጵያ መካከል የተደረጉ መሆኑን ዘገባውም አመላክቶ ነበር። የተባበሩት አረብ ኤምሬቶች 2 ኩባንያዎች ከአውሮፓ ቀጥራም ወታደራዊ ድጋፍ ሰጭ በረራዎችን ለማድረግ የተባበሩት አረብ ኤምሬቶች ለሊቢያው የጦር አበጋዝ ካሊፋ ሀፍታር የጦር መሳሪያ ለማቅረብ ይጠቀሙበት እንደነበር መዘገቡ ይታወሳል።
ሁሉም ትግራዋይ የፖለቲካ ልዩነቱን ወደ ጎን ትቶ የትግራይ መንግስትን መደገፍ እንዳለበት ነባር ታጋይ ሲያ አብርሃ ተናገሩ። ነባር ታጋይ ሲያ አብርሃ ወቅታዊ ሀገራዊና ክልላዊ ጉዳይን አስመልክቶም ከትግራይ ሚዲያ ሃውስ ጋር ቆይታ አድርገዋል። ንግግራቸው መሬት ላይ ጠብ የማይለው ነባር ታጋዩ የትግራይ ጦርነትን በተመለከተ የተለያዩ ምክረ ሐሳቦችንና ማብራሪያዎችን ሰጥተዋል። የትግራይ ህዝብና መንግስት እንዲሁም ሰራዊቱ አሁን ላይ ያለው ብቸኛ አማራጭ ትግሉን አጠናክሮ መቀጠል ብቻ ነው ያሉት አቶ ሲያ አብርሃ ያለንን የፖለቲካ ልዩነት ወደ ጎን በመተው የትግራይ መንግስትን መደገፍ አለብን ሲሉ ተናግረዋል። ሰራዊታችንን እንርዳ፣ በባዶ እግሩና በባዶ ሆዱ እየተዋጋ ያለውን የትግራይ ሰራዊት በአንድነት ቆመን በመደገፍ አለብን ያሉት ነባር ታጋዩ በምናደርጋቸው ንግግሮችና ተግባራት ጠላትን በመቀነስ ወዳጅን ማብዛት አለብን ሲሉ መክረዋል። ማንኛውም ትግራዋይ በመጨረሻ ትግራይ እንደምታሸንፍ መጠራጠር የለበትም በማለት ይህ እያደረግነው ያለው ትግል ለህልውናችን የምናደርገው ትግል ነው ያሉት በደቡብ አፍሪካ የሚደረገውን የሰላም ድርድር ተከትሎም ጠላቶች የ1983 ዓ.ም ታሪክ ራሱን ይደግማል ብለው ነበር። ነገር ግን የትግራይ መሪዎች ግን እንደነሱ አይደሉም በማለት እናገኘው ተሻገር ግን የትግራይ ሰራዊት የአዲስ አበባ ፍንጫ ስር በደረሰበት ወቅት ለመፈርጠር ተዘጋጅቶ ነበር ሲሉ ገልጸዋል። ዛሬ በጎረቤት ሶማሊያ መዲና መቋዲሾ በተፈጸመ ሽብር ጥቃት ሴቶችና ህፃናትን ጨምሮ ሲቪሎች ተገደሉ። በዞቤ መንገድ ሁለት የቦምብ ጥቃቶች የተፈጸሙ ሲሆን የሀገሪቱ ትምህርት ሚኒስቴር ላይ የተነጣጠረ ነበር ተብሏል። በተፈጸመው የሽብር ጥቃት የፖሊስ አባል አንድ ጋዜጠኛን ጨምሮ ሴቶችና ህፃናት ሲቪል ሰዎች ተገድለዋል። ፖሊስ አጠቃላይ የደረሰውን ጉዳት በዝርዝር ለመግለጽ የሟቾችና የቆሰሉ ሰዎችን መረጃ ለማሰባሰብ እየሰራ ነው። ከተጎዱት መካከል የሮይተርስ የፈቶ ጋዜጠኛና የቪኦኤ ፍሪላንሰር እንደሚገኙበት ለማወቅ ተችሏል። እስካሁን ለሽብር ጥቃቱ ኃላፊነት የወሰደ አካል ባይኖርም ድርጊቱን የፈጸሙት የአልሸባብ ሚሊሻዎች ሊሆኑ እንደሚችሉ የሶማሊያው መገናኛ ብዙሃን እየዘገቡ ይገኛሉ። በሌላ በኩል የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በመቋዲሾ ሴቶችንና ህጻናትን ጨምሮ የንጹሐን ዜጎች ህይወት የቀጠፈውን አሰቃቂ ሽብር ጥቃት በጽኑ ማውገዛቸውም የሀገሪቱ ቴሌቪዥን ዘግቧል። ጠቅላይ ሚኒስትሩም እነዚህን የፈሪ ጥቃቶች መንግስት በማንኛውም መልኩ አሸባሪዎችን ለማጥፋት ያለውን ቁርጠኝነት ፈጽሞም አያቆምም ሲሉም ተናግረዋል። የተወደዳችሁና የተከበራችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸውን አጫጭር ዜናዎች በዚህ አበቃን። መልካም ቆይታም